ጤና ይስጥልን እንዴት ናችሁ እንደምሰነበታችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ ባለፈው እንዳደረግነው ዛሬ ማታ ሪዞርት ነው የምንገኘው አሁን መሸት ለጨለምንም አድርጓል ወደ ሜታ ክፍላችን ከበዳችሁ በፊት ቀል ያለ ራት በልተን ለመተኛ ታሰበን ስታፍድ የሆነ የቲማቲም ሳላድ ቲማቲም ውስጥ እንግዲህ የተረጋጋቱ ገብቶበት በቀላሉ የሚዘጋጅ ሳላድ አዘጋጅተን እሱን ለናንተም እናሳያችሁ ግብአቶቻችን አሟልተናል ለማዘጋጀት የሚያስፈልጉ ግብአቶች እንግዲህ አቮካዶ ያስፈልገናል የተቀቀለ እንቁላል ያስፈልገናል 3 መካከለኛ ቲማቲም እንጠቀማለን ድሬሲንግ አድርገን ለታገ እንደምሰራ ተመለከታላችሁ ተካተሉ እንግዲህ የመጀመሪያው ስራችን የሚሆነው ምንድነው ቲማቲማችንን እናመጣና ውስጡን በጥንቃቄ እናወጣዋለን ውስጡ እንደዚህ ገባ ብለን እናወጣውና ጉድጓድ እንሰራለን በዚህ ነው ሶስቱን ካዘጋጀን በኋላ ስታፊንግ ወይ ሙሌቱን እንሰራለን ማለት ነው በጣም ቀላል የሰላድ አሰራር ነው በዚህ ነው ካዘጋጀን በኋላ በደንብ ውስጧን ጉድጓዳ መሆኗን እርግጠኛ ከሆነ በኋላ በአንድ ይቀመጥን ቀስ በጥንቃቄ ቀስ ብለን እንደዚህ ትቆርጣለች እኛ በጣም ጫፏን መቆርጣት እንደዚህ ራሱን ችሎ እንዲቀመጥ እናክል ነው ወጋን አረጋትና ትንሽ ጫፏን ቆርጠዋለን በዚህ መልክ ውስጡን ካወጣን በኋላ ቀጣይ ስራችን ነው ውስጡ ስታፊንጎቹን እንግዲህ መስራት ነው አቮካዶ ፍሬን ካወጣን በኋላ መቀላቀያ ሳህን ላይ አቮካዶ እናደርጋለን አንዚ አቮካዶ ወቅቱ ካሆነ ትንሹ አቮካዶች ብዙ ጊዜ ስጋቸው ጥሩ ላይሆን ይችላል አጋጣሚ በማዘጋጀበት ወቅት የትልቁ ጃምቦ የሚባለው አቮካዶ ከገበያ ወጣበት ወቅት ነው በዚህ መልኩ እንግዲህ አቮካዶአችንን እናዘጋጃለን አንፈልገውን ያክል አግኝቻለሁ አቮካዶ እዚህ ተደርገው እናደርቀዋለን በኋላ ተቆልኛል እንቁላል ልጣለው ተቀቀለ እንቁላል ልጥና እንቁላል ከላጥን በኋላ ለዚህ ከትፍና ውስጡን ጨምረዋለን ተማረቀ ከፍ ያለ ቢላ ተጠቀም ካረግን በኋላ በዚህ መልኩ እንግዲህ እንደዚህ እንቁላሉ ይገባል ከተረከም በኋላ ከንበር አነስ ያለ ከንበር እናወጣለን ቆራውን እንልጣለን እንደዚህ ፍሬ ይወጣል አድቀን ከትፈዋለን
እናደቀዋለን። እዚህ ላይ እንጨምራለን እናደርጋለን። የወይራ ፍሬዎች እናደርጋለን። የወይራ ፍሬውን እንደዚህ አድቀን እንደዚህ የወይራ ፍሬውን እንጨምራለን። ቀጣዩ ሽንኩርት ነው የሚሆነው። መልክ ሽንኩርቱን ያደቅና እንጨምራለን። ሽንኩርት ገባ። ከዛ እንደዚህ ቀጫጭን ቃሪያዎች እንደዚህ የሚያቃጥሉ የሚጣቃሪ ባነሱን ሁለት በቂ ነው። እሱን መታ ነገር እንደዚህ ፍሬው እንዲወጣ ካረግን በኋላ እንከታለን። ከዚህ በኋላ እንደምትመለከቱት አቮካዶ፣ እንቁላሉ፣ ኩከምበር፣ ሽንኩርትና የወይራ ፍሬ ቃሪያው በዚህ መልክ ይዋሃዳል። ጨው እናደርግበታለን። ዶሮሬ የወይራ ዘይት ቤታችሁ ባለው ዘይት መጠቀም ይችላላችሁ። በዚህ መልክ የዘጋጀውን ውህድ እዚህ ውስጥ እየሞላን ሳላድ ላይ እናስቀምጠዋለን ማለት ነው። ተካተሉኝ። እሺ እንግዲህ ቀጣዩ ስራችን የሚሆነው እዚህ ውስጥ የኛውን ስታፍ መሙላት ነው። ጫን ውስጥ እንሞላዋለን። ካረግን በኋላ በፔፐር ናፕኪን አዝተን እናደርገዋለን። በተመሳሳይ መልኩ እንደዚህ እንሞላለን። ካላ ትንሽ ከላይ የወይራ ፍሬ ይጸዳል። ብዙ ቲማቲም በዚህ መልክ እንግዲህ መሙላት ትችላላችሁ። በተለይ ለአንዳንድ ቀላል ፕሮግራሞች በፊያችሁ ማስገጫ ይሆናል። እንደ ዋና ምግብ ሆኖ የሚቀርባል። የዛሬው ቀለል ያለው ሳላድ አሰራራችን ይመስላል። መጀመሪያ እንደነገርኳችሁ አይን የሚመገብ አይን ነው። በዚህ መልክ ሰርታችሁ እንግዲህ ሳላዳችሁን በልዩ መልክ ማቅረብ ይቻላል። ለዛሬ ያዘጋጀውላችሁ የማምሻ ምግብ ይሄን ይመስላል። በሚቀጥለው ጊዜ ደግሞ ሌላ ምግብ ይዣችሁ ቀርባለሁ። ሼፍ ዮናስ ነበር ከኢትዮ ሼፍ። ለዛሬ በቃው። ሰላም ያገናኛል።